ውድ አጅባር ሚዲያ ተከታታዮች እንደምን ዋላችሁ? እንደምን ስከንሳት ቆያችሁ? ለእናንተ በሚያምር መልኩ ዛሬውን ፎቶግራፎች እንዲሁም ደግሞ ከጥሩ መረጃቸው ጋር በዝርዝር ለማስረዳትና ለእናንተ ለማስደሰት ይዘን ተከስተናል ማለት ነው። ዛሬ የመጀመሪያው ፎቶግራፍ እንደምትመለከቱት ጌም ኦፍ ትሮንስ በተሰኘው ተወዳጁ ተከታታይ ፊልም ላይ በፍቅር ተቀልጥ ብለው ሲተውኑ የነበሩት ጆን ስኖው፣ ኪት ከንግተን እና የአጋርቲ ወይም ሮዝ ሊዝሊ በጁን 23/2018 እንደ ኤሮፒያን አቆጣጠር በሬኒ ፓርሽ ቸርች ሞቅ ደመቅ ባለ ሁኔታ ጋብቻቸውን ፈጽመዋል ይለናል። ቀጣይ ፎቶግራፍ እንደምትመለከቱት ጣሊያን ለዓለም ዋንጫ አለማለፏን ተከትሎ የስዊዘርላንድ ደጋፊዎች በጉግል ሰርች ባር ውስጥ ጣሊያን የ2022 የኳታር የዓለም ዋንጫ የሚል ቃል በመክተት ተሳስተዋል። ስዊዘርላንድ ለማለት ፈልገው ነው የሚል ባነር ይዘው ስቴዲየም ገብተዋል። ቀጣይ ምስል ላይ እንደምትመለከቱት በዓለም ህፃኗ አስትሮኖመር ኒኮላ ኦሊቬራ 8 ዓመቷ ሲሆን እስከዛሬ ያልተገኙ 7 አስትሮይዶችን ለናሳ አበርክታለች። በዚህ ምስል የምትመለከቷት ሴት ተዋውቋት ሊቺሽ ኮትቪር ትባላለች። የ775 ግራም የዶሮ ስጋ ቺክን ኔግትስ በ3 ደቂቃ እንክት አድርጋ በልታ የዓለም ድንቃድንቅ መዝገብ ላይ ስሟን አስፍራለች። ይቺ በምስል የምትመለከቷት ቻይናዊት የወገቧ ቅጥነት ግርምት ፈጥሮ አፍ ላይ የሚያስነዳ ነው። ቻይናዊቷ ሱ ሙሃሚንግ የወገቧ ዙሪያ ልክ ከ13.7 ኢንች ያነሰ ነው። መቼም ለዚህ ወገብ ችቦ አይሞላም፣ ወገቧ ችቦ አይሞላም ሳይባለት እንዳልቀረ መገመት አያዳግትም። ችቦ አይሞላ የሚለው ዘፈን ቻይናዊቷንም ለካ ያካትታል። በዚህ ምስል የምትመለከቱት ፎቶግራፍ እስያ ውስጥ ባሉ የማህበራዊ ሚዲያዎች ላይ ከፍተኛ ትኩረት የሳቡ ቻይናውያን ናቸው። ምክንያቱ ደግሞ የ15 ዓመቷ ኩይቦ እና የአባቷ በእርግጥም ፍቅረኛሞች እንጂ አባትና ልጅ አይመስሉም። በዚህ ምስል የምትመለከቱት ምስል ልክ እንደ ሰው ልጅ ስትኮረኮር ወይም ስትኮለኮል ክት ብላ የምትስቀው እንስሳት ብትኖር አይጥ ናት። በቤቱ ውስጥ አይጦች ያስቸግሮታል? ለምዶታልስ? እንግዲያውስ እየኮረኮሩ ያባሯቸው። ድጋሚ መኮርኮርን ስለማይፈልጉ በጭራሽ ወደ ቤቱ ዝር አይሉም። ይህ የምትመለከቱት ፎቶግራፍ በ1902 30 ሺህ ሰዎችን ከጨረሰው የፒሊ እሳተ ገሞራ ብቸኛው ተራፊ ሰው የነበረው ነው። ምክንያቱ ደግሞ ፍንዳታው ከመከሰቱ አንድ ቀን አስቀድሞ ወደ እስር ቤት ተወርሮ ስለነበር ነው። እሱ የታሰረበት ክፍል ከመሬት በታች ሆኖ ግድግዳው ጥቅጥቅ ባሉ ድንጋዮች የተሰራ ቦምብ የማያፈርስና ለመተንፈስ እንዲያስችል ትንሽ የተሰነጠቀ የነበረው ነው። ይህን ምስል ታዩታላችሁ፣ ትመለከቱታላችሁ፣ ምን ይሆን ብላችሁ ተገርማችኋል። እንዲህ ነው። ምናልባትም እንደዚህ አይነት ታሪክ የምናውቀው በፊልም ላይ ሊሆን ይችላል። ይህ ግን በአገረ ሜክሲኮ የተፈጠረ ትክክለኛ ታሪክ ነው። ይቺ እናት ሜሪሚ ዶርጀዝ ትባላለች። በሀገሯ ሜክሲኮ የሚገኙ አደገኛ ማፊያዎች የ20 ዓመት ሴት ልጇን በአሰቃቂ ሁኔታ ጨፍጭፈው ይገድሉባታል። ፖሊስም የልጇን ገዳዮች በቀላሉ ይዛቸው አልቻለም። ነገር ግን እሷ እርሟን አውጥታ አርፋ አልተቀመጠችም። ልክ ፊልሙ ላይ እንደምናየው ሐሰተኛ መታወቂያ፣ ሽጉጥ እና የተለያዩ የስለላ ዘዴዎችን በመጠቀም የልጇን ገዳዮች አንድ ባንድ በማደን ግማሾቹን በመግደል አንዳንዶቹን ደግሞ ለፍርድ በማቅረብ አጀብ ሰርታ ነበር። ነገር ግን በሚያሳዝን ሁኔታ ከትንሽ ቀናት በኋላ ባልታወቁ ሰዎች በሯ ላይ በመሳሪያ ተደብድባ ተገላ ተገኝታለች። ግን እሷ ጀግና ናት በእውነት። በዚህ ምስል የምትመለከቱት ይህ ከላይ
ላይ የምትመለከቱት ጆርጂ ስቲኒጀር ይባላል። ገና የ14 ዓመት ልጅ እያለ ነበር በሁለት ሴት ልጆች ግድያ ምክንያት ተፈርዶበት በኤሌክትሪክ ወንበር የተገደለው። እናም ያ ገና የ14 ዓመት ልጅ የነበረው ጆርጅ ከሞት ከ80 ዓመታት በኋላ ነበር ጆርጅ ንጹህ መሆኑ የተረጋገጠው። ምንም እንኳ ጥቁር ቢሆንም የሰው ዘር መሆኑ ግን አንዘንጋ። ይህ በምስሉ የምትመለከቱት የጦር ጀነራል አገረ መሪ ነው። የማዕከላዊ አፍሪካ ሪፐብሊክ የለየለት አምባገነን መሪ ጄን ቢደል ቦካሳ ዩኒፎርም ሳይለብሱ ወደ ትምህርት ቤት ይሄደዋል በሚል ሰበብ 100 ተማሪዎችን በሞት እንዲቀጡ አድርጓቸዋል። ይህ በምስል የምትመለከቱት ስዕል በጣም የሚገርም ስዕል ነው። ይህን ያውቁ ኑሯል ግን እርስዎ በምድር ላይ የቀንና የሌሊት ጎኖች የሚለየው መስመር ወይም ዳር የራሱ የሆነ ትርጉምና ስያሜ አለው። ትርጓሚውም ተርሚነት ይባላል። በስሙም እንደምትመለከቱት የተከለለ እንደማለት ነው ተብሎ ይጠራል ማለት ነው። ይህን ምስል ታያላችሁ። ይህ ምስል ተንቀሳቃሽ ስልክ ወይም ሞባይል በኢትዮጵያ ለመጀመሪያ ጊዜ የገባው ከ20 ዓመት በፊት ሲሆን ከላይም በምስሉ የምትመለከቱትን ትመስል ነበረ። በወቅቱ ስልክ መያዝ የሚፈቀድለት ባለስልጣንና ትልልቅ የንግድ ሰዎች ብቻ እንደነበሩ ይነገራል። ይህንም ፎቶግራፍ ተመለከቱታላችሁ። አንድ ግለሰብ 3 መስመራማ ስልኮችን ይዟል የሚጠቀምባቸውም ይመስላል። በአንድ ወቅት በተጠና ጥናት መሰረት ከዓለማችን ሕዝብ ብዛት ውስጥ 50% የሚሆኑት ጭራሽ ስልክ ደውሎም ተደውላቸውም አያውቁም ይላል። ይሄ ሳይንሳዊ መንገድ ነው ማለት ነው። አንድ ተሽከርካሪ 20 ማይሎችን ለመሄድ የሚያስፈልገውን ኃይል የሰው ልጅ ልብ በየቀኑ ያመነጫል ይላል። አንድ ሰው ስለ አንድ ነገር ካጠና በኋላ ከ28 ቀናት በኋላ ስላጠናው ነገር የሚያስታውስ 18%ን ብቻ ነው። በዓለም አቀፍ ደረጃ በከፍተኛ ደረጃ የወርቅ ጌጣጌጥ የምትጠቀም ሀገር ህንድ ናት። ወደ ሀገረ ህንድ ነው። ይህ በምስሉ ላይ የምትመለከቱት አርሶ በቅንነት ዶሮ መመገብ ይችላሉ አይችሉም? ይህ የምታዩት ቡርኪና ፋሶ ግለሰብ ግን በቀን 2 ሳይሆን 3 ዶሮ ቅርጥፍ አድርጎ ይበላል። በአፍሪካ ጠንካራው አይረን ቤቢ የተሰኘው ግለሰብ ቅርጹና ለመጠበቅ ሲል በቀን 8 ዶሮዎችን ይበላል። ይህ ማለት አንድ ዶሮ 400 ብር ቢሆን በቀን 3200 ብር ያወጣል ማለት ነው። ውድ የአጂባር ሚዲያ ተከታታዮች ይህን የሰማችሁትን እና ያያችሁትን ቪዲዮ በተመለከተ ኮሜንት እና አስተያየታችሁን በኮሜንት መስጫ ላይ አስቀምጡልን። ይህ አጂባር ሚዲያ ነው፣ ሁልጊዜ እናንተ ጋር ነው። ላይክ እና ሸር አይለያችሁ። እወዳችኋለሁ፣ አከብራችኋለሁ። አጂባር ጋር ሁሌ ወደፊት። ይመቻችሁ። ቻው።